በምዕራብ ወለጋ ግንቢ አካባቢ በንጹሐን ዜጎች ላይ ጭፍጨፋ ባካሄደው አሸባሪና ጽንፈኛ ቡድን ላይ የሚወሰደው ህግ የማስከበር እርምጃ ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አረጋገጡ ቡድኑ በቅርቡ በጋምቤላ አካባቢ ያደረገው ሙከራ ሲከሽፍበት በምዕራብ ወለጋ በጊንቢ አካባቢ በንጽዋን ዜጎች ላይ በተለይም በህፃናትና በሴቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ኢሰባዊ መሆኑን በማህበራዊ ትስስር ገጻቸው ገልጸዋል በተለያዩ አካባቢዎች ቡድኑ በወሰደ ኩይ የጥፋት እርምጃ ምክንያት በንጹሐን ላይ ለደረሰው ጉዳት የተሰማቸውን ጥልቅ ሀዘን የገለጹት ምክትል ጠቅላይ ሚኒስትሩ በመንግስት በኩል ህግ የማስከበር እርምጃው ተጠናክሮ እንደሚቀጥልም አረጋግጠዋል በቀጣይ ተጎጂ ቤተሰቦችን የማረጋጋት የመደገፍና መልሶ የማቋቋም ስራ በትኩረት ይሰራል ያሉት አቶ ደመቀ መኮንን አሸባሪዎችና ጽንፈኞችን ለህግ የማቅረብ ስራ ተጠናክሮ ይቀጥላለን ብለዋል